ክበን በጌራወ ጽሩይ እም የአባ ዜና ማርቆስን ገድል ስንመለከት የማኅሌተ ጽጌን ደራሲ ይነግረናል። ቆመ በረከት ተሰርገወት ምድር በሰነ ጽጌያት፣ እነሆ ምድር በአበቦች አሸበረቀች። አባቶች፣ ቀሳውስት፣ ዲያቆናት ስዕለ ማርያምን፣ የመላእክትን ስዕል፣ የቅዱሳን የሰማዕታትን ስዕል ጨምረው ዕጣኑን ይዘው መስቀሉን ይዘው ፊት ለፊት እየመሩ፣ ሊቃውንቱ ደግሞ ክበበ ጌራ ወርቅ እያሉ እየተከተሉ ሥርዓተ ውህደቱን ያከናውናሉ ማለት ነው። በስም አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ የክርስቶስ ቤተሰቦች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች፣ በቅድሚያ በከበረው በእግዚአብሔር ፍጹም ሰላምታ እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። አምላካችን መድኃኒታችን ኢየሱስ ክርስቶስ ከዘመነ ማቴዎስ ወደ ዘመነ ማርቆስ ከ2013 ወደ 2014 በሰላም አድርሶናልና አሁንም ለእርሱ ክብር ምስጋና ይግባው። ዛሬ እንደ እግዚአብሔር አምላካችንና መድኃኒታችን ኢየሱስ ክርስቶስ መልካም ፈቃድ አሁን የምንገኝበት ወቅት ዘመነ ጽጌ በመሆኑ በዚህ በዘመነ ጽጌ በተለይም በማኅሌቱ በኩል ሰፊ አገልግሎት የሚሰጥበት ጊዜ በመሆኑ ዘመነ ጽጌ ማለት ምን ማለት ነው? ማኅሌተ ጽጌስ ምንድን ነው የሚለውን በክፍል አንድና በክፍል ሁለት ፕሮግራማችን የምናይ ይሆናል። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ በመካከላችን ተገኝቶ ጥበቡን ምስጢሩን እንዲገልጽልን እንዲያግዘን የእርሱ መልካም ፈቃድ ይሁን። እግዚአብሔር ከሁላችን ጋር ይሁን። በመግቢያ ላይ እንደተናገርኩት አሁን የምናብራራው የምናየው ስለ ዘመነ ጽጌና ከዘመነ ጽጌ ጋር ተያይዞ የሚደረገው ታላቁ አገልግሎታችን የሚገለጽበት ማኅሌተ ጽጌ ተብሎ የሚታወቀውን መሠረት በማድረግ ነው። ዘመነ ጽጌ ማለት ምን ማለት ነው ከሚለው ስንነሳ በቤተ ክርስቲያናችን ታሪክ በዓመት አራት አበይት ዘመናት አሉ። እነዚህም ዘመነ መጸው፣ ዘመነ አጋይ፣ ዘመነ ጸደይ፣ ዘመነ ክረምት ብለን የምንላቸው ናቸው። ከሰኔ 26 እስከ
መስከረም 25 ያለው ወርህ ዘመነ ክረምት ተብሎ ይታወቃል። ከመስከረም 26 እስከ ታህሳስ 25 ያለው ወቅት ደግሞ ዘመነ መጸው በመባል ይታወቃል። እያንዳንዳቸው ዘመናት በውስጣቸው ንዑሳን ክፍሎች አሏቸው። በዚህ በዘመነ መጸውም ውስጥ የተለያዩ ክፍሎች አሉ። ከመስከረም 26 እስከ ታህሳስ 5 ያለውን ጊዜ ስንመለከት ጥቃቅን በሳምንታት የተከፋፈሉ ንዑሳን ክፍሎች፣ ነገር ግን ታላላቅ ምስጢር ያላቸው ሰፊ አገልግሎት የሚሰጥባቸው ንዑሳን ክፍሎች አሉ። ከነዚህም መካከል ወርሃ ጽጌ ብለን የምንለው ከመስከረም 26 እስከ ህዳር 5 ያለውን 40 ቀን መሰረት አድርገን ነው። እንግዲህ በዚህ በወርሃ ጽጌ በቤተ ክርስቲያናችን እጅግ በጣም ሰፊ አገልግሎት ይሰጣል። ሰፊውን አገልግሎትም ስንሰጥ ማኅሌተ ጽጌውን መሰረት በማድረግ ነው። ወቅቱ የአበባ ወቅት እንደመሆኑ መጠን ጠቢቡ ሰሎሞን ሐለፈ ክረምት ቆመ በረከት ብሎ በመኃልይ 2:11 ላይ እንደነገረን እውነት ነው። ከሰኔ 26 ጀምሮ እስከ መስከረም 25 ያለው ወቅት ስለ ዝናም፣ ስለ ክረምት፣ ስለተለያዩ አፍላጋት የምንናገርበት የምናመሰጥርበት፣ ቤተ ክርስቲያንም በዚሁ ልክ የምትመሰክርበት ወቅት ነበረ። ያ ወቅት አልፎ ቆመ በረከት ተሰርገወት ምድር በሰነ ጽጌያት፣ እነሆ ምድር በአበቦች አሸበረቀች፣ የልምላሜ የአበባና የፍሬ ወቅት ተተካ እያለ ጥበበኛው ሰሎሞን የተናገረውን መሰረት በማድረግ አባቶቻችንም በዚህ ሰዓት ማኅሌተ ጽጌውን በደንብ ያመሰጥሩታል ማለት ነው። እንግዲህ ስለ ማኅሌተ ጽጌ ገባ ብለን ከመናገራችን በፊት ማኅሌተ ጽጌ ማለት ምን ማለት ነው የሚለውን ማየቱ መልካም ነው። ማኅሌተ ጽጌ የሚለው ቃል ጥምር ቃል ነው። የሁለት ቃል ጥምር ነው። ማኅሌት ራሱን የቻለ ነው። ጽጌ ደግሞ ራሱን የቻለ ነው። ማኅሌት ማለት ምስጋና፣ መዝሙር ማለት ነው። ይኸው ጠቢቡ ሰሎሞን መኃልየ መኃልይ ብሎ እንደነገረን ከምስጋናዎች ሁሉ የሚልቅ ምስጋና እንዳለው ሁሉ ይሄም ማኅሌት ብለን የምንለው ምስጋና፣ መዝሙር የሚለውን ትርጉም ይሰጠናል። ጽጌ የሚለውን ስንመለከት ደግሞ አበባ የሚለውን ትርጉም ይሰጣል። ተጣምሮ ሲተረጎም ማኅሌተ ጽጌ የሚለው ቃል ምን ይመስላል? ምን ምስጢር አለው ካልን ደግሞ ጌታችንና መድኃኒታችን ኢየሱስ ክርስቶስን እንዲሁም ድንግል ማርያምን አጣምረን የምንገልጽበት በምሳሌ የምናይበት ወቅት በመሆኑ የድንግል ማርያም ምስጋና የጌታችን የመድኃኒታችን የኢየሱስ ክርስቶስ የምስጋና ወቅት የልጇና የድንግል ማርያም የምስጋና ወቅት ብለው ሊቃውንቱ አመስጥረውታል ማለት ነው። እንግዲህ በዚህ በማኅሌተ ጽጌው ውስጥ የተለያዩ ምስጢራት ይነካሉ። የተለያዩ ምስጢራት ውስጥ እየገቡ ነው ሊቃውንቱ ማኅሌተ ጽጌውን የሚያቀርቡት ማለት ነው። በዋናነት ግን ቅድም ለመግለጽ እንደሞከርኩት ፍሬንና አበባን በድንግል ማርያምና በጌታችን በመድኃኒታችን በኢየሱስ ክርስቶስ እየመሰሉ ፍሬው ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሆነ፣ አበባዋ ደግሞ ድንግል ማርያም እንደሆነች፣ ከአበባ ፍሬ እንደሚገኝ ሁሉ ከድንግል ማርያምም ጌታችን መድኃኒታችን ኢየሱስ ክርስቶስ ተወልዷልና ይሄንን እያመሰጠሩ ነው ሊቃውንቱ ደራሲያኑን መሰረት በማድረግ ይሄንን አገልግሎት የሚያካሂዱት ማለት ነው። ስለዚህ ማኅሌተ ጽጌ ማለት ምን ማለት ነው ካልን ድንግል ማርያምንና ጌታችን መድኃኒታችን ኢየሱስ ክርስቶስን የምናመሰግንበት የምስጋና ክፍል የሚለውን ትርጉም ይሰጠናል ማለት ነው። ሌላውና ሁለተኛው ነገር ማኅሌተ ጽጌን ማን ደረሰው? ስለ ማኅሌተ ጽጌ ስንናገር የራሱ የሆነ መነሻ፣ የራሱ የሆነ መድረሻ አለው። እያንዳንዱ የቤተ ክርስቲያናችን ስርዓት ኃላፊ፣ ደራሲ፣ ባለቤት አለው። ስለዚህ ለማኅሌተ ጽጌም ራሱን የቻለ ባለቤት፣ ደራሲ አለው።
ስለ ማህሌት ጽጌ ደራስ ስናነሳ በዚህ በ14ኛው መቶ ክፍለ ዘመን ያባ ዜና ማርቆስን ገርል ስንመለከት የማህሌት ጽጌን ደራሲ ይነግረናል። አባቶቻችን ሊቃውንት አመስጥረው አርቀቀው እንደሚነግሩን ሁሉ ገርላቸውም በዚሁ ልክ ምስክርነት ነውና በአባ ዜና ማርቆስ ገርል ላይ ተመዝግቦ እንደምናየው የማህሌተ ጽጌው ደራሲ በመጀመሪያ ደረጃ በዘመነ ሰሎሞን በንጉሠ ነገሥት ሰሎሞን ዘመን ከኢየሩሳሌም ወደ ኢትዮጵያ ከመጡት ሌዋውያን ወገን መካከል ነው ይህ የማህሌተ ጽጌው ደራሲ ብለው ሊቃውንቱ ያመሰጥሩታል። ከሌዋውያን ወገን እንደሆነ አይሁዳዊም እንደነበረ ኢአማኒ እንደነበረ ያልተጠመቀም እንደነበረ ሊቃውንቱ ያመሰጥራሉ። ይሄ ሰው ወደ ኢትዮጵያ ከመጣ በኋላ አባታችን አቡነ ዜና ማርቆስ ጋራ ይኖር እንደነበረ የርሳቸውን ትምህርት ይከታተል እንደነበረ ታሪኩ ይነግረናል። ገርል አባ ዜና ማርቆስ አባቶቻችንም ያመሰጥሩታል። በዚህ በገርል አባ ዜና ማርቆስ እንደምናየው አባ ዜና ማርቆስ ሲያስተምሩ ብሉይን ሐዲሱን ያጣጣሙ ሲያስተምሩ በተለይም የጌታችን የመድኃኒታችን የኢየሱስ ክርስቶስን ከሰማየ ሰማያት መውረድ ከድንግል ማርያም መወለድ በመልዕልተ መስቀል መዋል እንዲሁም መሞት መነሳቱንና ማረጉን ሲያስተምሩ ሲሰማ ይረቀውና ይደንቀው ነበር። ይሄን ብቻ አይደለም ይቃወምም ነበር። እንዴት ለምን ይያለ በተለይ የሐዲስ ኪዳን ዕውቀት ስላልነበረው ኦሪቱን እንጂ አዲስ ኪዳኑን ስለማያውቅ ይከራከራቸው እንደነበር ታሪካቸው ይነግረናል። በዚህን ጊዜ በሚያውቀውና በሚረዳው ልክ ለማስረዳት እኒህ ታላቅ አባት ኦሪቱን እየተቀሱ በተለይም ሕገ ነቢያትን እየተቀሱ ይነግሩት ነበር። ከነቢያት መካከል አንዱ የሆነው ኢሳይያስ የተናገረውን በዚህ በትንቢተ ኢሳይያስ ምዕራፍ 11 ከቁጥር 1 ላይ ተመዝግቦ የምናገኘውን ኃይለ ቃል እንዲህ እያሉ ይገልጹለት ነበር። ተወጽ በትር እምስሮ እሴይ ወይ አርቅ ጽጌ እምጉንዱ፣ እነሆ ከእሴይ ስር በትር ትወጣለች፣ ከግንዱም ከበትሩም አበባ ይወጣል፣ አበባውም ያቆጠቁጣል የሚል ኃይለ ቃል አለ እያሉ ያስተምሩት ነበረ። በእውነት ከእሴይ ስር የወጣችው በትር ድንግል ማርያም እንደሆነችና ከበትሯ የተገኘው አበባ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሆነ ከድንግል ማርያም የተገኘው አምላካችን መድኃኒታችን ኢየሱስ ክርስቶስ ዓለምን እንዳዳነ ሞቶ እንደተነሳ ሲያስተምሩት ይረዳና ይመራመር ጀመረ። ከቀን ወደ ቀን ከጊዜ ወደ ጊዜ እንዲህ እያደረጉ ሲያስተምሩት ከቆዩ በኋላ በትምህርታቸው አምኖ ተረድቶ እንዲሁም በአብ በወልድ በመንፈስ ቅዱስ ተጠምቆ ክርስቲያን ሆነ። ክርስቲያን ከሆነበት ዕለት ጀምሮ አይሁዳዊ የሚለው ስሙ ቀርቶ አባ ጽጌ ድንግል የሚል ሆኗል። ይህንን ስሙንም የሰጡት እኒሁ ታላቅ አባት አባ ዜና ማርቆስ ናቸው ማለት ነው። እንግዲህ ይህ ሰው በድንግል ማርያም ስም የድንግል ማርያምን ስም የያዘ በመሆኑ የድንግል ማርያምን ፍቅር ከዕለት ወደ ዕለት እያሰረጸ መጥቷል። በተለይም ከአባ ዜና ማርቆስ አስተምሮ ስለማይለይ አባ ዜና ማርቆስ ሲያስተምሩ በሚውሉበት እየዋለ በሚያድሩበትም እያደረ ትምህርታቸውን ይከታተል እንደነበር ታሪኩ ይነግረናል። ከቀን ወደ ቀን የድንግል ማርያም ፍቅር በውስጡ ስላደረ ድንግል ማርያም መፈለግ ጀመረ። ድንግል ማርያምን እንዴት ነው ማመስገን የምችለው እያለ ሲፈልግ ጌታችን መድኃኒታችን ኢየሱስ ክርስቶስ ምስጢሩን ጥበቡን ገልጾ በአባቷ በዳዊት መዝሙር ልክ 150 ማህሌተ ጽጌ እንዲሁ የዳዊት መዝሙርንና የልጁ የሰሎሞንን ቃላቶች እየመረጠ እንዳመሰጠረ እንደተናገረ ታሪኩ ይነግረናል ማለት ነው። ስለዚህ የማህሌተ ጽጌው ደራሲ ታላቁ አባት የሁላችን አባት ዛሬ
ጽጌ ሲመጣ ሁሉ ጊዜም የምናስበው አባ ጽጌ ድንግል ናቸው ማለት ነው። ስለዚህ ደራሲው ይሄ ከሆነ ደራሲው ምን ብሏል? በውስጡ በጣም ብዙ ነገሮችን ጠቅሷል። በጣም ያልነከው ነገር የለም። ከብሉይ ከሐዲሱ ኪዳን ከሊቃውንቱ የተለያዩ ነገሮችን እየቀሰመ ነው እንደ ንብ ይህንን ታላቅ ድርሰት ቤት እየመታ ስንኝ እየሰጠ ያስቀመጠልን። ከነዚህ ውስጥ ደግሞ በዋናነት ቤተ ክርስቲያናችን በሰፊው የምትገለገልባቸው የተለየ ቅርጽም ያላቸው ብዙ ምእመናን ሳይቀሩ እዚች ላይ ቆም ብለው አገልግሎት የሚሰጡባቸው ሁለት የማኅሌተ ጽጌ ክፍሎች አሉ። የተለየ ክብር የሚሰጣቸው እንዘ ተሐቅፍዮና ክበበ ጌራ ወርቅ ብለን የምንላቸው እነዚህ ሁለቱ ማኅሌተ ጽጌዎች ከመቶ ሃምሳው ማኅሌተ ጽጌ ውስጥ በተለየ ሁኔታ ለምንድን ነው ሥርዓተ ዕውደት የሚከናወንባቸው የሚለውንም ማየት ያስፈልጋል። እነዚህ ሁለቱ ማኅሌተ ጽጌዎች ከሌሎቹ ማኅሌተ ጽጌዎች በተለየ ሁኔታ ሥርዓተ ዕውደት የሚከናወንባቸው ምስጢራቸው ከሌሎቹ እጅግ በጣም የሚረቅ የሚደንቅ በአንድ ድንጋይ ሁለት ወፍ እንዲሉ ድንግል ማርያምን ጌታችን መድኃኒታችን ኢየሱስ ክርስቶስን ብቻ ሳይሆን ቅዱሳን መላእክትንና ቅዱሳን ከቅዱሳን ሰማዕታት ውስጥ ቅዱስ ጊዮርጊስንም ጭምር የያዙ የማኅሌተ ጽጌ ክፍሎች በመሆናቸው ሊቃውንቱ እንዘ ተሐቅፍዮና ክበበ ጌራ ወርቅ ላይ ሲደርሱ ሥርዓተ ዕውደት ያከናውናሉ ማለት ነው። ምስጢራቸው ምን ይመስላል የሚለውን በመጀመሪያ ማየት ያስፈልጋል። እንዘ ተሐቅፍዮ ለሕፃንኪ ጽጌ ጻዳ ወቀይህ አመ ቤተ መቅደስ ቦይኪ በዕለተ ተአምር ወንጽ ንኢ ርግቤ የትናዝዝኒ እምላህ ወንኢ ሰናይት ምስለ ገብርኤል ፍሱ ወሚካኤል ከማኪርሩ ይላል። የእንዘ ተሐቅፍዮ የማኅሌተ ጽጌው አምስቱ ሲንኝ ሲታይ ይህንን የግዕዝ ቃል የያዘ ነው። ይሄ ቃል ወደ አማርኛ ሲመጣ ነጭና ቀይ መልክ ያለው አበባ ልጅሽን ኢየሱስ ክርስቶስን ይዘሽ ወደ ቤተ መቅደስ በገባሽ ጊዜ አለ ደራሲው፣ ነጭና ቀይ መልክ ያለውን አበባ ልጅሽን ኢየሱስ ክርስቶስን ይዘሽ ወደ ቤተ መቅደስ በገባሽ ጊዜ ንኢ ርግቤ ትናዝዝኒ ይምላ፣ ርግቤ ሆይ ድንግል ማርያም ሆይ የልቤን አዘን ታረጋግኝ ዘንድ ወደ ልቤ ጓዳ ግቢ። ይልቁንም ወንኢ ሰናይት ምስለ ገብርኤል ፍሱ ደስተኛ ከሆነው አብሳሬ ትብሲት ከተባለው ከገብርኤል ጋር ወደ እኔ ነይ፣ እንዲሁም እርሩ ከሆነው ከቅዱስ ሚካኤልም ጋር ወደ እኔ ነይ እያለ ደራሲው ድንግል ማርያምንና ጌታችን መድኃኒታችን ኢየሱስ ክርስቶስን እንዲሁም ቅዱሳን መላእክትን ገብርኤልንና ሚካኤልን አጣምሮ ከድንግል ማርያም ጋር መላእክት እንደማይለዩ አመስጥሮ አስቀምጦታል። ጻዳ ወቀይህ ሲል ጻዳ በመለኮቱ ወቀይህ በትስብእቱ ጠቢቡ ሰሎሞን በምዕራፍ 5 ቁጥር 10 ላይ ነጩ መለኮት ቀዩ ደግሞ ሰውነት እንደሆነ እንደነገረን ሁሉ ይህም ታላቅ ሊቅ ቅድም በመግቢያ ላይ እንደገለጽኩት ከዳዊት መዝሙርና ከልጁ ከሰሎሞን ድርሰት ቃላቶችን እየመረጠ ከብሉይ ኪዳን ከአዲስ ኪዳን ያመሰጠረ ሰው በመሆኑ የጌታችን የመድኃኒታችን የኢየሱስ ክርስቶስን መዋዕለ ሥጋዌ ሳይቀር ጻዳ በመለኮቱ ወቀይ በትስብእቱ እያለ ያመሰጠረውን ወስዶ ነው። እንግዲህ ይህንን የተሸከመች ያልከበዳት መለኮቱ ያላቃጠላት ድንግል ማርያምን ሲገልጽ ጌታችን መድኃኒታችን ኢየሱስ ክርስቶስን መለኮቱንና ትስብእቱንም ጭምር አንስቷል ማለት ነው። ሌላው አመ ቤተ መቅደስ ቦይኪ ሲል ድንግል ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስን በወለደች በአርባኛው ቀን ወደ ቤተ መቅደስ
እርሱን ተሸክማ ሄዳ ነበር። ጻዳ በመለኮቱ ወቀይ በትስብእቱ የተሰኘው ኢየሱስ ክርስቶስን ይዛ ወደ ቤተ መቅደስ ሄዳ ነበር። ከርግብ ወገን ዋኖስን ይዛ ቤተ መቅደስ ውስጥ ገብታ ስለነበር ምንም እንኳን ድንግል ማርያም ልማድ አንስት ባይገጥማትም በግዕዘ ሕፃናት ያደገ ወልድ ወልደ አብን የወለደች በመሆኗ ወደ ቤተ መቅደስ ገብታ ስለነበረ አመ ቤተ መቅደስ ቦይኪ በዕለተ ተአምሮን ሲል ገልጿታል። ወንኢ ሰናይት የምስለ ገብርኤል ፍሱ፣ ለመሆኑ ገብርኤል ደስተኛ ለምን ተባለ? ከሌሎቹ መላእክት በተለየ ሁኔታ ከተባለ ደግሞ ቅዱስ ገብርኤል በመጀመሪያ ደረጃ አምላካችን መድኃኒታችን ኢየሱስ ክርስቶስ መላእክትን ፈጥሮ አምላክነቱን ለማሳወቅ ከነርሱ ተሰውሮ ነበር። በዚህ ጊዜ ንቁም በበህላዌነ እስከንረክቦ ለአምላክነ በያለንበት ቆመን አምላካችን መድኃኒታችን ኢየሱስ ክርስቶስን እስክናገኘው ድረስ እንረጋጋ እያለ መላእክትን ተጨንቀው ስለነበረ ከፊታቸው ስለተሰወረ አረጋግቷቸዋል፣ ደስታ ፈጥሮባቸዋል። በዚህ ምክንያት ገብርኤል ደስተኛ መልአክ ተብሎ ይወሰዳል። ሚካኤል ደግሞ እርሩ ተብሎ ይታወቃል። ይህ መልአክ ከሌሎቹ እንዴት እርሩ ተባለ ከተባለ እስራኤላውያን በእግዚአብሔር አምላክ መልካም ፈቃድ 40 ቀን 40 ሌሊት 40 ዘመን ባጭሩ 40 ዘመን መና እየመገበ ባሕረ ኤርትራን ያሻገረ መልአክ በመሆኑ የራራላቸው የመገባቸው በመሆኑ ርኅሩኅ የሚል ስያሜ ተሰጥቶታል ማለት ነው። ስለዚህ ይህንን ታላቅ ምስጢር አጣምራ የያዘች ማኅሌተ ጽጌ በመሆኗ እንዘ ታቅፍዮ ለሕፃንኪ የምትለዋ ማኅሌተ ጽጌ ከሌሎቹ በተለየ ሁኔታ ሥርዓተ ዑደት ይከናወንባታል ማለት ነው። ሌላው ሁለተኛው ክበበ ጌራ ወርቅ ጽሩይ የምንለው ነው። ክበበ ጌራ ወርቅ ጽሩይ እምንቆ ባሕርይ ዘያቱ ዘተጽሕፈ ብኪ ትእምርተ ስሙ ወተስካረ ሞቱ አክሊለ ጽጌ ጊዮርጊስ ለጊዮርጊስ ቀጸላ መንግስቱ አንቲ ኩሎ ታሰግድ ይሎቱ ወለኪኒ ይሰግድ ውእቱ ይላል። ይህንን የግዕዝ ቃል ወደ አማርኛ ስናመጣው እንዲህ የሚል ትርጉም ይሰጠናል። የሚያበራ ከሚያበራ እንቁ ይልቅ የጠራ ወርቅ ንጽህና ቅድስና ያለሽ የጊዮርጊስ የሽልማቱ የጊዮርጊስ ሽልማቱ የአበባ አክሊል የሆንሽ ድንግል ማርያም ሆይ አንቲ ኩሎ ታሰግድ ሎቱ አንቺ ሁሉን ታሰግጅለታለሽ ወለኪኒ ይሰግዱት እርሱ ደግሞ ለአንቺ ይሰግድልሻል እያለ ድንግል ማርያምንና ታላቁን ሰማዕት ሊቀ ሰማዕታት የተባለውን ቅዱስ ጊዮርጊስን አጣምሮ በተለየ ሁኔታ እሞሙ ለሰማዕት የተባለች ስለሆነች ድንግል ማርያም የሰማዕታት እናት ስለሆነች እናቱ ድንግል ማርያምንና ልጁን ቅዱስ ጊዮርጊስን አጣምሮ የያዘ ማኅሌተ ጽጌ በመሆኑ በተለየ ሁኔታ ሊቃውንቱ ያመሰጥሩታል፣ ሥርዓተ ዑደትም ያከናውኑበታል ማለት ነው። በሌላ መልክ ሊቃውንቱ እንደሚያስተምሩን ኢትዮጵያ ሀገራችን ለድንግል ማርያም የአስራት ሀገር አርጋ እንደመረጠቻትና በረከቷን እንዳስተላለፈችባት ሁሉ ታላቁ ሰማዕት ቅዱስ ጊዮርጊስም ከድንግል ማርያም ቀጥሎ ለኢትዮጵያ የአስራት አገር ሀገሩ እንደሆነች ሊቃውንቱ ይናገራሉ ማለት ነው። ስለዚህ ሁለቱም በኢትዮጵያ የሚገናኙ ስለሆኑ በዚህም ኢትዮጵያን በመውደዱ በኢትዮጵያ ወዳድነቱ አባቶቻችን ቅዱስ ጊዮርጊስን የኢትዮጵያ ገበዝ ይሉታል። እውነት ነው። ድል ስንነሳ ቅዱስ ጊዮርጊስን እና የቅዱስ ጊዮርጊስን ታቦት ይዘን ድል እንደምንነሳ አባቶቻችን አሳይተውናል። በተለያዩ ጊዜያት ኢትዮጵያውያን የተለያዩ ጠላቶች ሲነሱባቸው የቅዱስ ጊዮርጊስን ታቦት ይዘው ያሸንፉ እንደነበረ ታሪካችን ይነግረናል ማለት ነው። ስለዚህ እነዚህ ሁለቱ ድንግል ማርያምንና ታላቁን ሰማዕት አጣምሮ የያዘ
ማህሌተ ጽጌ በመሆኑ ሁለቱን የምናገኝበት ምስጢር ያያዘ ማህሌተ ጽጌ በመሆኑ ክበበ ጌራ ወርቅ ላይ ስንደርስም እንደዚሁ ሥርዓተ ዑደት ይከናወናል ማለት ነው። እንግዲህ ሥርዓተ ዑደቱ ሲከናወንም የተለያዩ ሥርዓቶች አሉት። አባቶች፣ ቀሳውስት፣ ዲያቆናት ስዕለ ማርያምን፣ የመላእክትን ስዕል፣ የቅዱሳን የሰማዕታትን ስዕል ጨምረው ዕጣኑን ይዘው መስቀሉን ይዘው ፊት ለፊት እየመሩ ሊቃውንቱ ደግሞ እንዘ ተሐቅፍዮ ለሕፃንኪ ጽጌ ጻደ ወቀይህ እያሉ ወይም ክበበ ጌራ ወርቅ እያሉ እየተከተሉ ሥርዓተ ዑደቱን ያከናውናሉ ማለት ነው። በዚህ ጊዜ መብራትም ይሰጣል። ምእመናኑም መብራት እያበሩ ሊቃውንቱም መብራት እያበሩ እንዲሁም አበባ ይዘው ጻዳ ወቀይህ የሚለውን ትርጉም የያዘ ማህሌተ ጽጌ በመሆኑ አበባቸውን ይዘው ጽጌ እንደመሆኑ መጠን ይህንን ምስጋና ያከናውኑበታል ማለት ነው። ስለዚህ እንዘ ተአቅፍዮ ለሕፃንኪ እና ክበበ ጌራ ወርቅ ከሌሎቹ የማህሌተ ጽጌ ክፍሎች በተለየ ሁኔታ ሥርዓተ ዑደትም ሲከናወን ይህንን ታላቅ ምስጢር ስለያዙ ነው ማለት ነው። እንደው ለዕለቱ የመጀመሪያው ጽጌ ላይ በላይ ቤት ከሚሰጠው ወይም ከሚዘመረው የማህሌተ ጽጌ ክፍል ውስጥ እዚሁ ክበበ ጌራ ወርቅ ላይ አንስቼ የመጀመሪያውን ክፍል መዝጊያ ባደርገው ደስ ይለኛል። ክበበ ጌራ ወጽሩይ ክበበ ጌራ ወ ክበበ ጌራ ወርቅ ጽሩይ ክበበ ጌራ ወርቅ ጽሩይ ጽጌ ማርያም ቀጸላ መንግሥቱ አክሊል ለጽጌ ማርያም ቀጸላ መንግሥቱ እያሉ ሊቃውንቱ የቅድሙን ምስጢር መሠረት በማድረግ ሥርዓተ ዑደቱን ያከናውናሉ ማለት ነው። እንግዲህ ተመልካቾቻችን ለመጀመሪያ ክፍል ብለን የመረጥነውን የመጀመሪያውን የማህሌተ ጽጌ ክፍል ዘመነ ጽጌ ማለት ምን ማለት ነው? በዘመነ ጽጌ ውስጥስ ምን አይነት ንዑሳን ክፍሎች አሉ? ከንዑሳን ክፍሎች ውስጥስ ምን አለ? ማህሌተ ጽጌው ምን ይመስላል? የማህሌተ ጽጌ ትርጉም ምንድን ነው? ደራሲውስ ማን ነው? በድርሰቶች ውስጥ ከድርሰቶች ውስጥ ከመቶ ሃምሳው ማህሌተ ጽጌ ውስጥ በተለየ ሁኔታ እንዘ ተሐቅፍዮንና ክበበ ጌራ ወርቅን መርጠን ሥርዓተ ዑደት
ለምን እናከናውናለን የሚሉትን ከብዙ በጥቂቱ ከረጅሙ ባጭሩ እስከዚህ ድረስ አይተናል። አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንን ታላቁን ወርህ ዘመነ ጽጌ ብለን የምንለውን ምእመናኑንና ካህናቱን አንድ የሚያደርገውን የማኅሌተ ጽጌውን ክፍል እንዲሁ በቤተ ክርስቲያናችን እየተገኘን እያገለገልን የበረከቱ ተሳታፊ እንድንሆን እያልኩ የመጀመሪያውን ክፍል የማኅሌተ ጽጌውን ትንታኔ በዚህ መልኩ አጠቃልላለሁ። ለዛሬው ከዚህ ላይ ይቆየን። ለሁለተኛ ጊዜ በሁለተኛው ክፍል በማኅሌተ ጽጌያችን እስክንገናኝ ድረስ መልካም ሳምንት። አምላካችን ከእግዚአብሔር ከሁላችን ጋር ይሁን። Thank you.